ሌላው የዲያብሎስ ሴራ ና ወጥመድ ደግሞ በሁለተኛ ደረጃ የምንመለከተው የምትሀቱንና የአስማቱን መንገድ በደንብ ተጠቅሞበታል የሚለውን ነው ዛሬ የምናየው በምትሀትና በአስማቱ መንገድ ላይ እጅግ በሚገርም ሁኔታ ትውልዱን አጥቅቶታል የሰዎችን ፍላጎት በፍጥነት ለማሟላት በጥንቆላና በሟርት በጎድለብን ነገር በክፍተታችን በኩል ሁሉን ነገር ላሟላላችሁና ልግባላችሁ በማለት ቶሎ ምላሽ ለመስጠትና ባለመፍትሄ ለመሆን የቻለበትን መንገድ ስናስበው እጅግ ይገርማል የተቻለውን ያክል ሮጦበታል እኛንም አሯርጦናል እሱም የእኛን ፍላጎት ለማሟላት ተሯርጧል እንግዲህ ብዙዎቻችን የጎደለን ምን እንደሆነ የምናውቀው ሲጎልብን ነው እያለን ብዙ ነገር እንደጎደለብን አናውቅም ሲያልቅ ነው እንደጎደለብን ወይም ሲጠፋብን ስንፈልገው ነው እንደጎደለብን የምናውቀው የጥንቆላው መንገድ የሟርቱ መንገድ የአስማቱ መንገድ በዚች አጭር በሆነች ቢሲዲ የምጨርስላችሁ አይደለም ረጅም ቢሆንም ለዚህኛው ርዕስ ግን የሚመጥነው ልንገራችሁ የሰዎችን ፍላጎት በፍጥነት ለማሟላት ዲያብሎስ የሚጠቀመው አንዱ ሲስተም ምንድን ነው አዋቂ የሚለውን ስም ነው እገሌ ኮ አዋቂ ናቸው እሳቸው እኮ ይህን ነገር ሊያሟሉልኝ ይችላሉ ወርቅ ጠፍቶብሽ ከሆነ ወይም ደግሞ ገንዘብ ለሰው አልመለስ ብሎ ከሆነ የፍርድ ቤት ከባድ የሆነ ጉዳይ ቢኖርብሽ ያንን ችግር ለማሟላትና መፍትሄ ለማግኘት ጌታዬን ይቅር በለኝ ይለዋሉ እሱ የማያውቀው ነገር የለም እንደው የዚህን ወርቅ ጉዳይ ሳላውቅማ እንደ ቶሎ መልስ የሚሰጡኝ እሳቸው ናቸው እሳቸው ጋር ሄድ ተብሎ ቤተክርስቲያን ሳይሆን ወይም እግዚአብሔር ጋር ሳይሆን ወደ ጥንቆላው እንድንሄድ የሚገፋፋን የቤተሰቦቻችን የዛር መንፈስ ነው መጀመሪያ ምክንያቱም አብሮን የተወለደው እኛ ውስጥ ነው ያለው ውሰን ወደ ጸበል እንድንሄድ ሳይሆን ወደ ራሱ የእሱ ግሩፕ ወደሆኑት ቡና ፍልተው እያጓሩ እየካደሙ አውቅልሻለሁ ወደሚሉት በትክክልም ደግሞ መንፈሱ በዛ ቦታ ላይ አለ ዲያብሎስ አለ ይሄ ብዙ ጊዜ በተረትና በአባባል የምንናገረውን እናቆመው ጠንቋይ ለራሱ አያቅም ነው የሚያውቀው ያውቃል ሲኦል እንደሚገባ ሰይጣንን እየጠራ እንደሚመትት ያውቃል ለራሱም ያውቃል ገንዘቡን ይሰበስባል ከሰዎች የሚሰበስበውን ገንዘብ ጥሩ አድርጎ ምርጥ ምርጥ ምግቦች እየበላ ህዝቡን አፈርድሜ እያስጋጠ እንደሚኖር ያውቃል በሽታ ሲይዘው ማን በሽታ እና ሲያዘው ያውቃል ጠንቋይ ለራሱ አያውቅም የሚባለው አባባል ራሱ ያመጣው ይመስለኛል እንዲያውም አንዳንድ ጊዜ ለእናንተ ነው የማውቅላችሁ ለራስ ያለው አላውቅም ብሎ ያመጣው ሲስተም ይመስለኛል ይህን አባባል ወደዛ በሉት ስለዚህ ያለን አማራጭ ትልቁ አማራጭ ምንድን ነው ወደ ዲያብሎስ ሄዶ መፍትሄ መፈለግ ነው አማራጭ ስላችሁ ችግር ውስጥ ስንሆን የሚመጣ አማራጭ ማለት ነው ስለዚህ እሱ ደግሞ ተመቸው ማለት ነው ይሄ ለእሱ ይመቸዋል ያለን አማራጭ ይሄ ነው ብለን ስላሰብን ማለት ነው እግዚአብሔር ቶሎ መልስ አይሰጥም ምክንያቱም እንደኛ አስተሳሰብ እንደኛ ካላንደር እንደኛ ማንነት ሳይሆን የሚመልስልን የሚጠቅመንንና የሚጎዳንን ያውቀዋል የሚጠቅመንንና የሚጎዳንን ደግሞ የሚያውቅ ከሆነ ቶሎ ስጠን ያልነውን አዘጊቶ እባክህን ይህንን ጉዳይ ቶሎ ችግሩ ፍታልን ብለን የጠየቅነውን ችግሩ ቢፈታ መልሰን ኃጢአት ውስጥ የምንዘፈቅ መስሎ ከታየው እግዚአብሔር በፍጹም አያድርጎ ስለዚህ እኛ ደግሞ እንደ ስጋዊ አመለካከታችን ስለ ገንዘብ ስለ ሽሮና ስለ በርበሬ ስለ ስልጣን ስለ ንግድ ስለ ግርማ ሞገስ ስለ እውቀትና ስለ ዝነኝነት ስለሆነ የምናስበው ዝነኛ ለመሆን ገንዘብ ለማግኘት ስልጣን ለማግኘት ቶሎ መፍትሄ የሚሰጠን እውነተኛው አምላክ ሳይሆን ሀሰተኛው የዚህ ምድር አምላክ የተባሉ ዲያብሎስ ነው እውነተኛው አምላክ እግዚአብሔር ነው የዚህ ዓለም አምላክ ተብሎ ደግሞ ዲያብሎስ ስም ተሰቶታል መጽሐፍ ቅዱስ ነው ይሄን የነገረን የዚህ ዓለም አምላክ የሚል ስም ይዞ በኃጢአት በርኩሰት ይህንን ማዕረግ ይዞ በመካከላችን የምንፈልገውን ነገር እያሟላ የሚያስፈልገንንም ጭምር ከፊት እያሳየ አማራጭ እያሳየ ይህ ይሻላል ይሄኛው እናንተ ሰላም ከፈጠርን ከተስማማን ችግር የለውም የፈለግ ከሆን በሚል አይነት አሰራር እጅግ ብዙ ሰዎችን አታሏል እጅግ ብዙ ሰዎችን እነዚህ የተታለሉ ሰዎች ደግሞ ዲያብሎስ መሆኑን ሳያውቁ ቀርተው አይደለም ቶሎ መፍትሄ በመስጠቱ ነው ዲያብሎስ መሆኑን ያውቃሉ በቤተ ክርስቲያንም ባይፈቀድ ግን እንደ ጥበብ የሚታይ የአፍልሆ ወይም ደግሞ የአብሾ አሰራር አለ የእውቀት መንፈስ ተብሎ ቅጠላቅጠሉን በመውሰድ አጤፋሪሱን በመውሰድ እውቀት ለማግኘት የሚደረግ ጥበብ አለ ስድስት እና ሰባት ዓመት የመሪጌታነትንና የዲያቆንነትን ማዕረግ ለማግኘት ሲዘገይባቸው ይህንን ኮተት ይህንን የዲያብሎስ አሰራር ጨለማ በሆነ ስርዓት ተቀብለው ከዛ በኋላ በአጭር ጊዜ ውስጥ አዋቂ ለመሆን ሊቅ ለመባል አይምራቸው ተቀባይ እንዲሆን በሰው ዘንድም ተቀባይነትን ለማግኘት ቶሎ ብለው በአቋራጭ ወደ ዲያብሎስ የሚሄዱ አሉ ይሄ የምትሀቱና የአስማቱ የሟርቱና የአውደ ነገስቱ የኮኮ ቆጠራው አሰራር ነው ማለት ነው ቅጠላ ቅጠሉ ላይም ልክ እንደዛው ነው በቅጠላ ቅጠሉ ላይም ቶሎ ሊገኝ የማይችል ቅጠል ለሰዎች በማሳየት በራእይም በህልምም በፍየል በማዋረስ ራሳቸውን በመጓረስ ፍየሏን ቅጠል በጥሳ ስትበላ አፏ ላይ ያለውን ቅጠል ቼክ በማድረግ የመንፈሱን ምሪት የሚከተሉ በአቋራጭ መክበር የሚፈልጉ እንዲሁም ፈጥኖ ደራሽ ለመሆን የሚፈልገውን ዲያብሎስን በተለያዩ ግብር የሚያባብሉ እጅግ በጣም ብዙ የቤተክርስቲያን አገልጋይ የሚመስሉ ግን ያልሆኑ ሰዎች አሉ ንጹህ የዴታዎች ንጹህ መሪጌታዎች ንጹህ ዲያቆንና ካህናቶች እንዳሉ ሁሉ በየመቃብር ቤቱ የሚልከሰከሱም አይጠፉም ይሄ ጥቁር ድንጋይ ላይ ቆሞ ከዲያብሎስ ጋር በመዋረስ ከመናፍስት ጋር ያላቸውን ትስስር በማጠናከር በአገልጋዮች ላይ መናፍስትን በመላክ እልሃኛነታቸውን የሚያጋቡ እጅግ በጣም ብዙ እጅግ በጣም ብዙ ሰዎች አሉ እነዚህ ሰዎች አገልጋይ ናቸው ለመባል ይከብዳል ከዚህ እንጣስቲ ወደ ሌላ መስመር ደግሞ እንሄድ በየቤቱ ከብት አርደው ሞራ እየገለጡ ሞራ እያነበቡ ይሄ ዘመን ክፉ ነው ይሄ ዘመን ደግሞ ደግ ነው እያሉ ልጆቻቸውን ደግሞ አመችሳና ለተለያዩ የመናፍስት አሰራር ደማቸውን እየገበሩ ያስታቀፉ ቡና እያፈሉ ቡና በፈሉበት ሰዓት ስም እያወጡላቸው ለመናፍስት የሚገብሩ እጅግ በጣም ብዙ ሰዎች አሉ ይሄ እንግዲህ ልጅ ስለሌላት ልጅ የለኝምና ልጅ እንዲኖረኝ አድርጉልኝ ብላ ወደ ጠንቋዩ ጋር ስትሄድ መቼም ልጅን የሚሰጥ እግዚአብሔር ነው ግን ልጅን የሚሰጥ እግዚአብሔር ነው ሰውን የፈጠረ እግዚአብሔር ነው የሚለውን አሰራር ብዙ ሰዎች በተምታታ መንገድ እስኪመለከቱት ድረስ ጠንቋ ቤት ሲሄዱ የሚወልዱ ሰዎች ደግሞ አሉ እንዲህ ሊሆን ቻለ ብለው ግራ የሚገቡ ሰዎች አሉ እናንተ ሲሄ እንዴት ታዩታላችሁ እኔ ግን አንድ ሀሳብ አለኝ ራሱ መንፈሱ ሾተል ሆኖ ከፈለገ ፅንሱን ማስወረድ ይችላል ይመተዋል ጭንጋፍ ያደርገዋል ወይም ደግሞ ያለቀኑ እንዲወለድ ያድርግና የአይምሮ ዘገምተኛ እንዲሆን ኳሻኮር ማራስመስ በሽታ እንዲኖርበት እንዲጎብጥ ትርፍጣት እንዲኖረው ወይም ደግሞ እንደው በጣም አስቸጋሪ የሆነ አፈጣጠር እንዲፈጠር ማድረግ ይችላል ዲያብሎስ ይሄ የሚሆነው ግን እጅግ በጣም ከእግዚአብሔር የራቁ ሰዎች ላይ ነው ልቡሳና ስጋ መናፍስትን ወይም አጋንንትን እየቀረቡ ግብር የሚገብሩ ዘወትር ቡና እያፈሉላቸው ከእነሱ ጋራ በጫት በተለያዩ የግብር ምግቦች አብረቸው ምግብ የሚቋደሱ ሰዎች የሚወልዷቸው ልጆች ናቸው ይሄ የሚሆነው እንዲሁም ደግሞ ንጹህ የሆነ የሆነ ክርስትና ኖሯቸው ግን በጸሎት በጾም በስግደት እግዚአብሔርን የማያውቁት ደግሞ አሉ ንጹህ የሆነ ክርስትና ማለት ምንም አይነት በአዳም ልኮ ሳያመልኩ ዘመናዊ ኑሮ እየኖሩ ግን ትዳር ይዘው ልጅ ሲወልዱ ወይ አይምሮ ዘገምተኛ ወይ ጎባጣ ወይም ደግሞ እንደው አይነ ስውር ዱዳ የሆነ አንድ የተዘጋ ብቻ አካል ጉዳተኛ ሆነው የሚወለድ ልጅ ይኖራል ማህፀኗ ተዘግቶ በነበረችበት ሰዓት እኚህ አባት እኮ ከጸለየውልሽ እጃቸው ከዳበሰሽ እኚህ ሰውዬ እኚህ አዋቂ ናቸው ደብተር ገሌ እ እንዲህ ናቸው ወይም ደግሞ ይሄ ጠንቋይ ያሉ ሰው ንትን ይሉታል እንጂ እኮ በጣም ይገርማል እሱ ከነካሽ እኮ ከእሱ ጋር አንድ ደሊት ብታድሪ በቃ ግሩም ነው ይላሉ እጅግ በጣም የሚገርም ነገር ነው ከጠንቋዩ ጋር አንድ ሌሊት ማደር አለባት ከዛ መታ ደግሞ ከባሏ ጋር አንድ ሌሊት ልታደራለች አሁን ይሄ ልጅ የሚወለደው የጠንቋዩ ነው ወይስ የባለቤቷ ነው ለማለት ይከብዳል ምክንያቱም መጀመሪያ አትወልድም ነበረ ሁለት ወንዶች ቢገናኟትም ሁለቱም ዘር እሷ ውስጥ ፍሬ ሊያፈራ አልቻለም ግን መንፈሱ ማህፀኗ ውስጥ ፋሎፒያን ቲዩ በሚባለው ቦታ ላይ ገብቶ ይቀመጣል እንዳያልፍ የወንድ ዘር እንዳያልፍ ሉፕ ዛሬ የሚቀበርበት ቦታ ማለት ነው ሉፑ ገብቶ የሚቀረቀረው ለምንድን ነው የወንድ ዘር እንዳያልፍ ነው አደለም ትቦ ውስጥ የሚገባው ዲያብሎስም ልክ ከዛ ውስጥ ይቀረቀራል ስለዚህ መሐኖና ትቀራለች ብዙ ሴቶች አብዛኛውን ጊዜ የአባኪሮስን ገድል ሲያዝሉ ወይም ደግሞ ጸበል ሲጠመቁ ጸሎት ሲደረግላቸው ገድላትና ድርሳናት ሲነበብላቸው ወለድኩኝ ብሎ ተአምራት እንዲነገር በቤት ክርስቲያን የሚደረገው ለምንድን ነው ያ ማህፀን ላይ ዘግቶ የነበረው መንፈስ ከዛ ቦታ ላይ ለቆ ስለሚወጣ ነው ደንግጦ ይሄዳል አሁንም ደግሞ ወደ ጠንቋይ ጋር ሲሄዱ ጠንቋዩ አስቸኳይ መፍትሄ መስጠት ይፈልጋል አስቸኳይ መፍትሄ መስጠት መስጠት ደግሞ የሚችለው ደግሞ ለመንፈሱ ግብር ሲገብርለት ነው የመጀመሪያ ግብር ከልጅቷ ጋር መተኛት ነው ሁለተኛው ግብር ደግሞ ሁለተኛው ግብር ደግሞ አምጪ የምትባለው ማምጣት አለባት ዶሮ ማረድ ከሆነ በግ ማረድ ከሆነ ልጁ ከተወለደ በኋላ እንደተወለደ የዘሹ ነ መርቀዋለሁ ተፋበታለሁ ይላል ያው በመናፍስት አሰራር ይመርቀዋል ማለት ነው ከዛ ይሄ ልጅ ሲያድግ ምን አይነት ልጅ ይሆናል እናንተ ራሳችሁ እዩት ዘውድና ጎፈር የሚለውን ፊልም አይታችሁታል መቼም ትንሽ ቢሆን ለራሲው የገባው ነገር አለ ብዬ አስባለሁ ዘውድና ጎፈር የሚለውን ፊልም ተከራይታችሁ እዩት ከዚ አንጻር ብቻ ሳይሆን ምነግራችሁ እኔም ራሴ ከማውቀው እጅግ ልዩ ከሆኑ አሰራሮች አንጻር ሾተል ሆኖ ፅንስን ማስወረድ ይችላል ፔሬድን ማዛባት ይችላል ይሄ በካሎፒያን ቲዩብ ወይም ደግሞ የዘር የወንድ ዘር በሚያልፍበት ትቦ በኩል ተደብቆ የነበረው መንፈስ ግብር ሲገበርለት ይለቃል ማለት ነው በቃ ልጁን ለአንተ ሰጠሃለሁ ትወልዳለች የአንተ ይሆናል የጨንገር የሙጬ ዘሪጋ የጠቋር አዳልሙቴ ወሰንጋላ ወፋብኮ ወፈደመና ወፈጨፌ ብራለንጋ እነዚህ መናፍስቶች እንደገና ወደ አማራው ክልል ስትሄዱ ደግሞ ታየ ከራማ ራሄሎ ተኮላሽ እያሱ እነዚህ መናፍስቶች በሙሉ ግብር ተገብሮላቸው ቡና ተፈልቶላቸው በዘር የሚዋረሱ መናፍስቶች ናቸው ወደ ትግራይ ክልል ስትሄዱ ሐጎስ የሚባል ሱሉስ የሚባል ሙጬ ዘሪጋ የሚባል በጣም ብዙ መናፍስቶች አሉ ወደ ጉራጌ ክልል ስትሄዱ ደግሞ ሙየት አርሜት ቦዠን እነዚህ መናፍስቶች ዛር ናቸው በሰው ልጅ ማህፀን ውስጥ ተቀምጠው የሰውን ልጅ ማንነት ከሰው ባህሪነት ወደ ሰይጣናዊ ባህሪነት የሚቀይሩ መናፍስቶች ናቸው ማለት ነው ስለዚህ ዲያብሎስ ፈጥኖ ደራሽ ለመምሰል ገና ከመጀመሪያው ይዋረሳል ማለት ነው እኔ አንድ ጊዜ ምን አጋጠመ ይመሰላችሁ ጋዜጣ ጀርባ ላይ ይሄ ኮኮብ ቆጠራ ወይም ደግሞ እድላችንን የእኛን ማንነት የሚናገረው አለ አይደለም አስትሮኖሚ ነው አስትሮሎጂ የሚባለው አስትሮሎጂ ይሄ ከዚህ ወር እስከዚህ ወር የተወለዳችሁ ሰዎች እድላችሁ ወይም ደግሞ ጸባያችሁ የሚገጥማችሁ ይሄ ነው ብሎ ይጽፋልና ሳነበው ራሴን አገኘሁት በጣም ደነገጥኩኝ እንዲህ ሊሆን ቻለ እኔ በአርባና በሰማኒያ ቀን የተጠመቅኩኝ ማለት የስላሴ ልጅ ይሆንኩኝ በአርባ ቀን እንደገና ደግሞ ሴቶች በሰማኒያ ቀን ተጠምቀዋል የስላሴ ልጅ ተብለናል ወይም ደግሞ ክርስትናን ተቀብለናል እንዴት የራሴን ባህሪ በኮኮ ቁጠራ ውስጥ አገኘዋለሁ ለዚሁም በዚህ ወር የተወለዳችሁ ሰዎች ይሄ ነው ባህሪያችሁ ሲባል በትክክልም ሳነበው ራሴን አገኘሁት ራሴን አሰራሬን ሙያዬን ባህሪን ጸባዬን ጭምር ከፊት ከኋላ የገጠመኝንና ከፊት የሚገጥመኝንም ጭምር ነገረኝና እንደ ወደ ሰባና ሰማኒያ ፐርሰንቱ አንድ አይነት ነው ተመሳሳይ ነው ከኔ ጋር እንዲህ ሊሆን ቻለ ብዬም በጣም ማሰብ ጀመርኩኝ ይሄ ግን የሆነው ከመጽሐፍ ቅዱስ አንጻር እጅግ በሚገርም ሁኔታ እግዚአብሔር ገልጦልኝ አንድ መልስ ላይ ደረስኩኝ ምንድን ነው ብዙዎቻችሁ ይህን ነገር የምታዳምጡ ሰዎች ግራ ተጋብታችሁ እንደነበር አስባሉ በመጽሐፍ ቅዱስ ውስጥ በማርቆስ ወንጌል ምዕራፍ ዘጠኝ ቁጥር 26 እስከ 30 ድረስ ያለውን ታሪክ ስታነቡት አንተ አጋንንትን የምታወጣው በአጋንንት አለቃ ነው አሉት ኢየሱስን እኔ አጋንንትን የማወጣው በአጋንንት አለቃ ወይም በቡኤልዜቡል ቡኤልዜቡል ቡኤል ዜቡል የሚባል ወይም ቤል በዚህ መንፈስ ከሆነ አጋንንትን የማወጣው ልጆቻችሁ በምን አለ አላቸው ኢየሱስ ክርስቶስ ከዛም ደግሞ በመቀጠል ሰይጣን ሰይጣንን አያወጣውም አለና ደመደመላቸው ሰይጣን አለና ደግሞ መልሶ ኢየሱስ ክርስቶስ ሰይጣን ሰይጣንን ካስወጣው መንግስቱ አይጸናለትም እችን ቃል ያዙልኝ መንግስት የሚትለዋን ቃል ያዙልኝ መንግሥቱ አይጸናለትም ማለት ሰይጣን መንግሥት አለው ማለት ነው የዚህ ዓለም ገዢ ከተባለ የዚህ ዓለም አምላክ ከተባለ ወደ ምድር የተጣለ ከተባለ አገዛዝ ማለት ነው አሰራራለሁ ማለት ነው ሐዋርያት ብዙ አስተምረውናል ጥቅስ አያስፈልግም ግን ለመረጃ እንዲሆነ ነው የምነግራችሁ እንደሚያገስ አንበሳ በዙሪያችሁ ሊውጣችሁ ይፈልጋልና የሚለውን ጥቅስ ታውቁታላችሁ ሁልጊዜ በእኛ ዙሪያ ያደባል መግባት ይችላል አለመግባትምን እንደሞ ይፈልጋል ከገባ እንደሚያዝም ስለሚያውቅና ይመርጣል ሰዎችን ይሄ ሰው ውስጥ ብገባ በጸበል ይይዘኛል በጸሉት ይይዘኛል አይዘኝም ይሄ ሰው ለእኔ መንፈስ ለእኔ አገዛዝ ለእኔ መንግስት ይገዛል አይገዛም የሚለውን ያጣራል ዝም ብሎ ጥልቅ ብሎ አይገባም እጅግ በጣም ረቂቅና ጥልቅ ብልጥ ነው ከዛ ክርስቶስ ምን አለ መንግስቱ አይጸናለትም ሰይጣን ሰይጣንን አያስወጣውም አለ ስለዚህ ሰይጣን መንግስት ካለው ህገ መንግስትም አለው ማለት ነው ህገ መንግስት ካለው ደግሞ በህገ መንግስት ነው የሚመራው ማለት ነው ከህገ መንግስት አሰራሮች ውስጥ አንዱ አውደ ነገስት ወይም ኮኮቆጠራ ወይም ደግሞ መፍትሄ ስራይ ወይም ደግሞ የተለያዩ የጥንቆላ መጽሐፍቶች ናቸው ማለት ነው እነዚ የጥንቆላ መጽሐፍቶች ደግሞ ህገ መንግሥት ከሆኑ ዲያብሎስ ከማህፀን ጀምሮ የሰው ልጅን ከተቆጣጠረ እንዲያውም እዛው የማርቆስ ወንጌል ምዕራፍ ዘጠኝ ላይ ዛውላ የምን ታገኛላችሁ ከህፃንነቱ ከልጅነቱ ጀምሮ በእሳት ላይ ይጥለው ነበረ እባክህን ልጄን ፈውስልኝ ብሎ የልጁ አባት ቀርቦ አማልዶ ነበረ አሁን ከልጅነቱ ጀምሮ እሳት ላይ ይጥለዋል ማለት ዛር ነው ማለት ነው ከህፃንነት አብሮ ያደገ መንፈስ ነው ማለት ነው ከልጅነት ጀምሮ ደግሞ መንፈስ ከያዘ ባህሪያችንን ጸባያችንን ማደበላለቅ ይችላል ምን በላው ምን ጠጣው ምን ለብሰውን ነገር ማስተካከል ራሱ በፈለገው መንገድ ማስጌድም ይችላል ለምን አላ በእኛ ውስጥ ምርጫዎቻችንን ማዘበራረቅ ይህ አለባበስ እኮ የግብረ ነው ስንባል አይ እኔ ወድጅዋለሁ እኔ አይመለከተኝም ብለን እንለብሰዋለን ለምን በእኛ ውስጥ ያለው ኃይል ስላዘዘን ይህ ጸጉር አቆራረጥ እኮ የፍርዖኖች አቆራረጥ ነው ባላቶሌ ተብሎ ዛሬ ቢመጣም ግን ይሄ የፍርዖኖች አቆራረጥ ነው የአውራ ዶሮ ቁንጮ ነው አውራ ዶሮ ደግሞ ሮብና አርብ አያቅም ዝም ብሎ ሁልጊዜ መልቀም ነው ስንባል አይ እኔ ፋሽን ነው ብዬ ተከትየዋለሁ እንላለን ይሄ ሱሬ እኮ መተልተል የለበትም ለምን የተቀደደ ሱሬ ትለብሳለ ሲባል ፋሽን ነው መቀበል አንፈልግም እኛ የምንፈልገው ምንድን ነው ራሳችንን መስማት ነው ይሄ የመጣው ደግሞ አብሮን ካደገው መንፈስ አንጻር ነው ከዚህ ጋር ታያይዙትና ከልጅነት ጀምሮ አብሮን የነበረው መንፈስ ከልጅነት ጀምሮ ከእኛ ጋር ይራወጥ የነበረው መንፈስ እኛን ያዘናል ማለት ነው ለህገ መንግስቱ ተገዢዎች እንድንሆን ያደርገናል ለምሳሌ አርቲስት ሆነን እንድናድግ ሰአሊ ሆነን እንድናድግ ወይም ደግሞ እጅግ በጣም ዘረኞች አጭር ሴት አልውድም ባዮች ረጅም ሴት አልውድም ባዮች ያደርገን የሆነ የሆነ ማሊያ ያላብሰንና የሆነ ባህሪ በጸባይም በባህሪም በስራም በገንዘብ አያያዝም ስግብግብ ወይም ዝም ብለን በታኝ ብቻ የሆነ ባህር ያላብሰንና ስናድግ የተወለድንበትን ወር ስናነበው በትክክል ተገጣጥሞ እናገኘዋለን ለምን ከመጀመሪያ ጀምሮ ያ አውደ ነገስት ወይም ያ ኮኮ ለምሳሌ ከመስከረም አስር እስከ ጥቅምት አስር ድረስ የተወለዱ ሰዎች ባህርያቸው ይሄ ነው ተብሎ የተጻፉ ሰዎችን ሁል ጊዜ ከመስከረም አስር እስከ ጥቅምት አስር ድረስ የተወለዱትን ሰዎች ያንን ባህር ያላብሳቸዋል ሲያሳድጋቸው ከዛ ስናድግኛ ስናነበው እንደነግጣለን እድሌ በ ይሄ ነው ማለት ነው እንላለን ግን መንፈሱ አብሮን ስላደገ ኮኮቡንም ስለሚያውቀው ወይም ህገ መንግስቱን ስለሚያውቀው ዛሩ ያንን መስለን እንድናድግ ያደርጋል ያንን መስለን እንድናድግ ህገ መንግስት አለው ማለት ነው ስለዚህ ፈጥኖ ደራሽ ለመምሰል ጥረት የሚያረገው እኛ በኮኮ ቆጠራ ውስጥ ወይም ደግሞ በዛ በተጻፈልን ነገር ውስጥ የምንኖር እስኪመስለን ድረስ እኛን ወደ ራሱ የማዞሪያ ጽሁፎች እጅግ በጣም ብዙ የብራና መሆኑ የወረቀት የተለያዩ የድንጋይ ላይ የተቀረጹ የመናፍስት አሰራሮችን አዘጋጅቶ አስቀምጧል ማለት ነው እና ለችግሮቻችን ቶሎ ደራሽ ለመምሰል ጥረት የሚያደርግበት አሰራር የዘንድሮ ወይም የዚህ ዓመት እጅግ በጣም ትልቁ መንገዱ ነው ማለት ነው ሳይንሱንም ብትመለከቱት ልክ እንደዛ ነው ቴክኖሎጂውን ብትመለከቱት ልክ እንደዛ ነው ቶሎ ይደርስልናል ታክሲም አውሮፕላንም ባቡርም መኪናም መርከቡም ትራንስፖርቱን በተመለከተ ማለት ነው ከዛ በተረፈ ደግሞ ወደ ምግብ አሰራሩ ስትመጡ ሬዲዮ አለ ስልክ አለ ቴሌቪዥን አለ በሁሉም በኩል ውስጥ ኢንፎርሜሽን ማግኘት እንችላለን መጽሐፍ ወረቀት የተለያዩ ኢንፎርሜሽን የምናገኝባቸው መንገዶች አሉ ባለባበስ በኩል ልብሶቻችን መምረጥ እንችላለን ብቻ ስጋዊ ፍላጎቶቻችንን ቶሎ በማሟላትና የሚያስፈልገንን ነገር ያሟላልን እስኪመስል ድረስ እሱ የሚፈልገውን ነገር ሰጥቶ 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 መንፈሳዊውን ህይወት ይጋርደናል እግዚአብሔር ምንም ነገር እንደማይሰጥና ስግብግብ እንደሆነ አስመስሎ እሱ ግን ለጋስ እንደሆነ አስመስሎ ያቀርባል ማለት ነው ይህ እጅግ በጣም ሰዎች ላይ የሰራበት ሴራ ነው ሌላው በጣዖትና በዘንዶ ላይ እየተገለጠ በሚያስፈራራ ምልክት ራሱን እያሳየ ምልክት እየሰጠ ለማሳመን ጥረት ማድረግ የሚያደረግበት መንገድ ነው ይሄ ምን ማለት ነው በድሮ ጊዜ በዘንዶ በጨሊ አቴቴ ላይ በድራገኖች ላይ በጣዖታቱ ላይ በነ ክርሽና በነ ቡዲዝም በተለያዩ የዓለማችን ትልቅ ጣዖቶችና በሚመለክባቸው በእነሱ ውስጥ እየተገለጠ ልጆቻቸውን ካልገበሩለት ወይም ደግሞ እንስሳቶችን በብዙ አይነት መስዋዕት ካላቀረቡለት ጦርነት በማምጣት ወረርሽኝ ቸነፈር የተለያዩ አመፆችንና ብጥብጦችን ብሮሽኤል የሚባለው መንፈስ ብሩሽ በነገራችን ላይ ብሩሽ የሚባለው መቀባት ወይም መደምሰስ የሚባለው ቃላት ጋር ተመሳሳይ ነው ብሮሽ ኤል የሚባለ መንፈስ አለ እኛ ደግሞ የቀለም የምንቀባበት ብሩሽ ነው የሚባለው መቀባት መደምሰስ ወይም ደግሞ ማጥፋት ማለት ነው እና አጥፊና ረባሽ በጥባጭ መንፈስ ነው እና እንደዛ በማድረግ ህዝቡን ያስደነብር ነበረ ዛሬ ላይ ቡና ካላፈላችሁልኝ ጣን ካላጨሳችሁልኝ ሰንደል ካለኮሳችሁልኝ ሳር ካልጎዘጎዛችሁልኝ ልጆቻችሁን ካልሰጣችሁኝ ከምታገኙት የገንዘብ መጠን አስራት ካላወጣችሁልኝ ብሎ ብዙዎቹን ያስፈራራል እምቢ ካሉት በመኪና አደጋ እየገለበጠ እርስ በርስ በማፋጀት በማስተራረድ ልጅ አባቱ ላይ እናቱ ላይ እናትም ልጇ ላይ እና አባት ላይ ባሏ ላይ እንድትጨክን በማድረግ ግብርን የማስገበር የማስፈራራት ስራ ይሰራል አንዳንድ አባቶች ልጆቻቸውን ደፈሩ የሚባሉት ከመንፈሱ ትእዛዝ የመጣ ነው ሀብትህን ንብረትህን ከምቀማህና ልጅህን አስገድደ ከምትደፍርልኝ ይባላል ምን ያደርጋል ይሄ ሰው መጀመሪያም ፈርሞን የገባው ፈርሞ ከገባ ወይም ደግሞ ልገብርልህ ፈቃደኛ ነኝ ብሎ ከገባ እና በሰዓቱ ደግሞ በገንዘብ ማግኘት በውስኪውም በድራፍቱም በጮማውና በአሪፍ አሪፍ ጥብሶች አይምሮ ተጋርዶ ለመንፈሱ መገበር ያለበትን ሲያስቀርበት የበለጠ ግብር ያመጣበታል የወለዳትን ልጅ እንዲደፍር የወለዳትን ልጅ ከፈለገ እንዲሰዋ እንዲገብር ያደርገዋል እምቢ ካለ ደግሞ ራሱን ይጠያጠፈዋል አብዛኞቹ የመኪና ደላላዎቹን ስጠይቋቸው ቀይ መኪና አይፈልጉም መሸጥም መግዛትም አይፈልጉም የሚገዛም የለም ነው የሚሉት አሁን አሁን ምናልባት ይሄ ነገር ካልቀረ ገድ የላትም ትገለበጣለች ጠንቋዮች ነው የሚፈልጓት በጠንቋይ ትእዛዝ ነው የምትገዛው የምትሸጠውም ብለው ይላሉ ይህን ጠይቋቸው ምናልባት እንግዲህ ይህንን ኢንፎርሜሽን በስፋት ታገኙታላችሁ ብያስባለሁ እና ይሄ የሚሆነው መንፈሱ በፈለገበት መንገድ ህዝቡን ለማዛዝ የሚያደረገው አካሄድ ነው